ሱዳን ትርምስምስ ወጥቷል። የአማራ ልዩ ኃይል ወቀጣት። ሱዳን የራሷ አሮባት የሰውታ ማሰላለች እንደሚባለው ሆኖባታል። የራሷን ችግር ሳትፈታ ኢትዮጵያን ወራለሁ፣ ጦሬንም ወደ ኢትዮጵያ ድንበር አስጠግቻለሁ እወቁልኝ ብላ ነበር። ከዚህ ባለፈም በድንበር አካባቢ ከአማራ ልዩ ኃይል ጋር ለአስጨራሽ ጦርነት እያካሄደች ነው። ኢትዮጵያን ወራለሁ ብላ በግብጽ አይዞሽ ባይነት ያዙኝ ልቀቁኝ እያለች የምትፎክረው ሱዳን አሁን የምትይዘውን የምትጨብጠውን አታለች። እንደ የመንና ሶሪያ ሱዳን እንድትፈርስ አልፈልግም ብለው ዳግም ወደ ስልጣን የመጡት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሱዳን ወታደራዊ መንግስት አማሮኛል፣ ትዕግስቴን አስጨርሰውታል፣ ያበጠው ይፈንዳ፣ ሱዳን ከፈለገች እንደ የመን ወይም ሶሪያ ትፈረካከስ እንጂ የእነሱን ጫና ተቋቁሜ መስራት አልችልም ብለው ስልጣኔን ተረከቡኝ ብለዋል። ሱዳኖችም ድንጋጤ ውስጥ ገብተዋል። የሱዳን ወታደራዊ መንግስት ትርምስምሶ የወጣውን የሱዳንን ፖለቲካ ለማረጋጋት ኢትዮጵያን መውረር እንደ አማራጭ ወስዶታል። የዛሬው መሰናዷችን ትርምስምሷ ስለወጣው ሱዳንና በጎን ደግሞ ከአማራ ልዩ ኃይል ጋር እያደረገች ያለውን ጦርነት ለአፍታ ለመቃኘት እንሞክራለን። ሰናይ ቆይታ ተመኘን። የሱዳን የቀድሞ ፕሬዚዳንት ኦማር አልበሽር በተቃውሞ ከስልጣን ከተወገዱ በኋላ በተደጋጋሚ ድርድሮች ተደርገው ነበር የሽግግር መንግስት የተመሰረተው። ሆኖም ሲቪሉና ወታደራዊ ክፍሉ ተጣምሮ የመሰረቱት የሽግግር መንግስት ተግባብቶ መዝለቅ አልቻለም። አሁንም ንትርክ ጭቅጭቅ ውስጥ ገብተዋል። ይባስ ብሎ ወደ ስልጣን የተመለሱት ጠቅላይ ሚኒስትር አብደላ ሐምዶክ ስልጣኔን እለቃለሁ ማለታቸው ሱዳንን ትርምስምሷን አውጥቷታል። በመካከላቸው የተፈጠረው አለመግባባትም ሱዳናውያን ዳግም ለተቃውሞ እንዲወጡ አድርጓል። መከላከያውን የሚመሩት ጀነራል አብዱል ፈታህ አልቡርሃንና የሲቪሉ መሪና የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሱዳን ብሔራዊ ምርጫ እስኪካሄድ የሱዳንን የሽግግር መንግስት እየመሩ የነበረ ቢሆንም ባለፈው ወር ጠቅላይ ሚኒስትሩ ላይ የተደረገው መፈንቅለ መንግስት የሽግግሩን ጊዜ አደጋ ላይ ጥሎታል። በጀነራል አልቡርሃን በተመራው መፈንቅለ መንግስት ከስልጣን ለአንድ ወር የተነሱትና በቤት ውስጥ እስር የነበሩት ጠቅላይ ሚኒስትር አብደላ ሐምዶክ ከሳምንት በፊት በተደረገ ድርድር የሱዳንን ሰላም ለማስጠበቅ ስል ተስማምቻለሁ ብለው ዳግም ወደ ስልጣን መጥተው የነበረ ቢሆንም ህዝቡ ወታደራዊ ክፍል ከስልጣን ፈጽሞ እጁን ያንሳ ሲል በካርቱምና በሌሎች ከተሞች ለተቃውሞ ወጥቷል። የአልቡርሃን ቤተ መንግስትንም ከበው ከባድ የሚባል ተቃውሞ አካሄደው ነበር። ተቃዋሚዎቹ ወደ ቤተ መንግስት እንገባለን የሚል ኃይል የተጨመረበት ተቃውሞ አካሄደው ነበር። በዚህ መሃልም የሱዳን መከላከያና ህዝቡ ጦር ተማዞ 123 የሚሆኑ ሱዳናውያን በጥይት ተቆልተዋል። የሱዳን መከላከያ በዚህ ብቻ አልቆመም። ሰላም ያስጠበቀ እየመሰለ ሴቶች ቤት ለቤት እየዞረ ደፍሯል የሚል ወቀሳ ከተባበሩት መንግስታት ድርጅት ክስ ቀርቦበታል። የሱዳን ህዝብም በዚህ ጋር በኑሮ ውድነት፣ በዛ ጋር ደግሞ በወታደሮች ጥይት እየተመታ፣ በሌላ በኩል ደግሞ ሴቶች ወጣቶቻቸው እየተደፈሩ መከራቸውን እየበሉ ነው። ቲአርቲ እንደዘገበው ሲቪሉ ማህበረሰብ ለተቃውሞ የወጣው በመከላከያውና በሲቪሉ መካከል የተደረሰውን አብሮ የመስራት ስምምነት በመቃወም ነው። በመከላከያው ላይ ተቃውሞ ለማድረግ በመላ ሱዳን የተጠራው ሰልፍም ወሩ እስኪያልቅ ድረስ ይቀጥላል። አሁንም ይቀጥላል። አልቡርሃን መከላከያው ከ2023 ምርጫ በኋላ ሙሉ ለሙሉ ከፖለቲካ ይወጣል ብለዋል። በጠቅላይ ሚኒስትሩ ሐምዶክ ላይ መፈንቅለ መንግስት ከተደረገ ካለፈው ወር ወዲህ በሱዳን የተለያዩ የተቃውሞ ሰልፎች ሲደረጉ የቆዩ ሲሆን ስምምነት ተደርጎ ወደ ስልጣን ከመጡ በኋላም ተቃውሞ አልበረደም። ወታደራዊ ክፍሉ አይወክለንም ያሉ ሱዳናውያን ከህዳር 27 ቀን 2014 ዓ.ም ጀምሮ እስካሁን ድረስ ከዚህ ቀደም ከነበረው በተቀናጀ መልኩ በመላ ሀገሪቱ ተቃውሞ ላይ ሲሆኑ፣ ሐምዶክ ከሁለት ሳምንት በፊት ከመከላከያው ጋር ስምምነት መድረሳቸውን ተከትሎም የሱዳን 12 ሚኒስትሮች የሥራ መልቀቅ ያስገብተዋል። ሚኒስትሮቹ በወታደራዊ ክፍሉና በሐምዶክ መካከል የተደረሰውን ምርጫ እስኪካሄድ አብሮ የመስራት ስምምነት እንደተቃወሙም አልጀዚራ ዘግቧል። የፖለቲካ ስምምነቱ የማይሰራ ከሆነ እኔም ስልጣን እለቃለሁ ያሉት ጠቅላይ ሚኒስትር ሐምዶክ ስምምነቱ እሳቸውን ወደ ቀደመ ስልጣናቸው መመለስ፣ የታሰሩ ባለስልጣናትን መፍታት፣ መፈንቅለ መንግስቱ መካሄዱን ተከትሎ ለተቃውሞ የወጡ ሱዳናውያን ላይ የደረሰውን ሞትና ጉዳት እንዲጣራና በዚህ ድርጊት የተሳተፉትን ለፍትህ ማቅረብ የሚሉ እንደሚገኙበት አስታውቀዋል። ሐምዶክ ወደ ስምምነት የመጡት ለሱዳን የተሻለውን በማሰብ ሱዳንን እንደ የመንና ሶሪያ እንዳትበታተንና ወደ እርስ በርስ ጦርነት እንዳትገባ እንደሆነ ተናግረዋል። የተደረሰው ስምምነት በአግባቡ ከተተገበረ በሱዳን የደም መፋሰስን ያስቀራል ያሉት ሐምዶክ የተሟላ ባይሆንም ለለውጥ መንገድ ይከፍታል ማለታቸውን ዳባንጋ ሱዳን ዘግቧል። ስምምነቱ የሱዳንን ህዝቦች ፍላጎት የማይመጥን ከሆነ መልቀቂያን አስገባለሁ ማለታቸውንም አክሏል። መልቀቂያን አስገባለሁ ያሉት ሐምዶክ አሁን የመልቀቂያ ደብዳቤ አስገብተዋል። ስልጣኑንም ለመልቀቅ አስበዋል። ለምን? እንመለስበታለን።
ካቻምና ፕሬዝዳንት አልበሽርን ከስልጣን ለማውረድ የተጠራውን ተቃውሞ በግንባር ቀደምትነት ሲመራ የነበረው የሱዳን ፕሮፌሽናል አሶሲዬሽን ወይም SPA በዚህኛውም ሰልፍ የተሰየመ ሲሆን ተቃውሞ በሲቪሉ ላይ የተደረገውን መፈንቅለ መንግስት የመራው መከላከያው ከስልጣን እስከሚለቅ እንደሚቀጥል አስታውቋል። ወታደራዊ ክፍሉ መፈንቅለ መንግስት ከመድረጉ በፊት ሱዳን ተመራ የነበረው ከሲቪልና ከመከላከያ የተውጣጡ ባቋቋሙት ምክር ቤት ወይም ካውንስል ሲሆን የሥራ ዘመናቸውም በሀገሪቱ በ2023 ብሔራዊ ምርጫ እስኪደረግ ነበር። ሆኖም መግባባት አልቻሉ። መከላከያው ሲቪሉ ሀገርን አደጋ ላይ እየጣለ ነው ሲል፣ ሲቪሉ ደግሞ መከላከያ ጣልቃ እየገባ ነው በማለት ሲወነጃጀሉም ነበር። የቀድሞ ፕሬዝዳንት አልበሽር ከስልጣን ከተወገዱ በኋላ ሀገርን መራለን የሚሉት የተለያዩ ድርድሮችን አርገው የሽግግር መንግስቱን የሚመራ ካውንስል ቢያቋቁሙም አብሮ መዝለቅ ባለመቻላቸው ሱዳናውያን እንዲቃወሙ አድርጓል። ጀነራል አብዱል ፈታህ አልቡርሃን በበኩላቸው ከ2023 ምርጫ በኋላ መከላከያው ከፖለቲካ ይወጣል፣ በተቃውሞ ሰልፉ ላይ የደረሰው ሞትና ጉዳት ላይ ማጣራት ይደረጋል ማለታቸውን ሮይተርስ ዘግቧል። መፈንቅለ መንግስት ከተደረገ ካለፈው ወር አንስቶ ለተቃውሞ ከወጡ ሰዎች መካከል ከ40 በላይ በጸጥታ ኃይሎች መገደላቸውና በርካቶችም መጎዳታቸው ተዘግቧል። ይህ ሁሉ ከተፈጠረ በኋላ በእንቅርት ላይ ጆሮ ደግፍ እንደሚባለው የሱዳን ጠቅላይ ሚኒስትር ሱዳን እንደ የመን እንዳትፈርስ ስልጣን ላይ ቆያሉ ያሉት አምዶክ ትዕግስታቸው አልቆ ከስልጣን የመልቀቅ ሐሳባቸውን በዛሬው ዕለት ይፋ አድርገዋል። በወታደራዊ ክንፉ ጫና መከራቸውን የበሉት አምዶክ አሁን ስልጣናቸውን ለመልቀቅ እንደወሰኑ ሮይተርስ ዘግቧል። ጠቅላይ ሚኒስትሩ ስልጣን የመልቀቅ ሐሳባቸውን ለፖለቲከኞች ቡድን መናገራቸውን ሮይተርስ ለአምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን አስነብቧል። ጠቅላይ ሚኒስትሩ ባለፈው ጥቅምት በሌተናል ጀነራል አብዱል ፈታህ አልቡርሃን በሚመራው ጦር መፈንቅለ መንግስት ተደርጎባቸው ለቁም እስር ከተዳረጉ በኋላ በተደረገ ስምምነት ከሳምንታት በፊት ወደ ስልጣናቸው መመለሳቸው የሚታወስ ነው። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ሐምዶክ በስልጣን ላይ እንዲቆዩ ለማሳመን ቢሞከርም ጠቅላይ ሚኒስትሩ ውሳኔያቸውን እንደማይቀይሩ አረጋግጠዋል። ጠቅላይ ሚኒስትር አብደላይ ሽግግር መንግስቱ ሲመሰረትም ሆነ ከሳምንታት በፊት የተደረገው ስምምነት ተግባራዊ የማይሆን ከሆነ ስልጣኔን እለቃለሁ ማለታቸው ይታወሳል። የሽግግር መንግስቱ ሲመሰረት በነበረው ስምምነት መሰረት የወታደራዊ ክንፉ ባለፈው ህዳር ስልጣን ማስረከብና ሀገሪቱ በሲቪሉ ክንፍ የበላይነት እየተመራች ለምርጫ ራሷን ማዘጋጀት ይገባት ነበር። ሆኖም አሁንም ወታደራዊ ክንፉ ፈላጭ ቆራጭ ሆኖ ለመዝለቅ እየሰራ መሆኑ ሱዳናውያን የአደባባይ ተቃውሞን የበለጠ እንዲገፉበት እያደረጋቸው ሀገሪቱ ወደ ባሴ ፖለቲካ ቀውስ ውስጥ ገብታለች። እነ ቡርሃን በእስራኤልና በግብጽ መንግስት ይደገፋሉ። እና ሐምዶክ ደግሞ በተወሰኑ ምዕራባውያን ሀገሮች ይደገፋሉ። ትንሽም ቢሆን የነሱ ቡድን የህዝብ ድጋፍ አለው። የነ ቡርሃን ቡድን ምንም አይነት ድጋፍ የለውም። በጎሳ ብቻ ተለይተው የሚደገፉ የከባሽ የጦር አመራሮች አሉ። ወዲህ የቤጃ ጎሳ አባላቶች ከሱዳን የመገንጠል ጥያቄ ያነሳሉ። በተለይ የጎሳ አባላቱ የሐምዶክን አስተዳደር በጣም ይንቁታል። ባለፈው መፈንቅለ መንግስት ሲደረግበት በቤጃ ግዛት ውስጥ እንቅልፍ ተኝቶ ይሆናል የጠፋው ፈልጉት የሚሉ መፈክሮች በየጎዳናው ተለጥፈው ታይተዋል። ሱዳን ፖለቲካዋን ለማረጋጋት ኢትዮጵያን መውረር እንደ አማራጭ ወስደዋለች። የሱዳን ወታደራዊ መንግስት በእስራኤልና በግብጽ የሚታገዝ መሆኑን ቀደም ብዬ ነግሬያቸዋለሁ። ይህ የግብጽ ተላላኪ የሆነ ኢትዮጵያ ጠል የሆነ የሱዳን መንግስት ቡድን የሱዳንን ህዝብ አመጽ ዝም ለማስባል አጀንዳ ለማስቀየር ኢትዮጵያን መውረር ወይም መውጋት እንደ አማራጭ ወስዶታል። በአሁኑ ሰዓት ሱዳኖች ይህን እያደረጉ ነው። አንደኛ፣ የወያኔ ግብጽ፣ አሜሪካና እስራኤል እንቅስቃሴ በተለያዩ መንገዶች ሱዳን በኢትዮጵያ ላይ የተለያዩ የጸብ አጀንዳ እንድታነሳ የሚጋብዝ ነው። የሱዳን አንዳንድ የሚሊተሪ አመራሮች ከውጭ ኃይላት ግፊት ራሳቸውን አቅበው ማየት ሲገባቸው የጦርነት ጉሰማውን የማጠናከር ሚናን እየተጫወቱ ይገኛሉ። ሁለተኛ፣ በሱዳን የሚገኙ የጉሙዝ ታጣቂዎች በመተከል ዞን ጉባ ወረዳ አልመሃል ቀበሌ በኩል ወደ ሀገር ውስጥ በማስገባት ጉባ ወረዳ ማንኩሽ ከተማ ለህዳሴ ግድብ ጥሬ ዕቃ በሚያጓጉዙ ተሽከርካሪዎች ላይ ጥቃት በመሰንዘር ወደ ህዳሴ ግድብ ገብተው ጥቃት እንዲሰነዝሩ ስምሪት በመስጠትም የሽብር ድርጊትን ለመፈጸም ሱዳንና ግብጽ ደጋግመው አቅደው እየተንቀሳቀሱ ይገኛሉ። በህወሓትና ሌሎች የሀገር ቤት አማጺዎች በወገን ጦር ላይ ተደጋጋሚ ጥቃት ለመሰንዘር ቢታቀድም የመከላከል ስራ እየተሰራ ይገኛል። ሱዳኖች በድንበር አካባቢ ጸብ መጫራቸውን ቀጥለውበታል። ሆኖም ግን የሱዳንን የታጠቀ ወታደር የአማራ ልዩ ኃይል አይቀጡ ቅጣት እየቀጣ መልሶታል። የአማራ ልዩ ኃይሉ ከዚህ ቀደም 3 ጊዜ ወደፊት እየገባ ደቁሷቸው ተመልሷል። መከላከያ ሳይፈቅድ በቆረጣ ገብቶ ታንክና ወታደራዊ መሳሪያ ሳይቀር ከሱዳን ወታደሮች ቀምቷቸዋል። የተጠለሉባትን ምሽግ ሁሉ በዲሽቃ ቀጥቅጦ ነበር ያስለቀቃቸው። ይህን የአማራ ልዩ ኃይል ጀብድ የትኛውም ዓለም አቀፍ ሚዲያ ሆነ የሱዳን መገናኛ አውታር አልዘገበውም። በተለይ የሱዳን ሚዲያዎች አፍረው አልዘገቡትም። ሱዳኖች የተለየ እንቅስቃሴ ሲያደርጉ ልዩ ኃይሉ ነው ሁሌም ቀጥቅጦ የሚያባራቸው።
የሱዳን ወታደር ፍርሃቱ የሚገርም ነው። የሱዳን ጦር በአንድ ሰዓት ውጊያ 20 ኪሎ ሜትር ለቆ ወደ ኋላ የሚፈረጥጥ ኃይል ነው። ሰሞኑን ስለተካሄደው ጦርነት ሱሌማን አብደላ እንዲህ ሲል አስፍሮ ነበር። የሱዳን ጦር ማንንም የለብኝም ይያለ ምሽቁ ፋሮ ላይ ነበር ይላል ሱሌማን አብደላ። ይሄንን ያዩት ያካባቢው ገበሬዎች መተው ለልዩ ኃይሉና ለመከላከያ ሰራዊቱ ይነግሩታል። መከላከያ ተዛዝ ካልተሰጠው አይዋጋም። ያንኛው ኃይል ለመግባት ሙከራ ካላደረገ ወደፊት ገብቶ ጦርነት አይከፍትም። ምክንያቱም ከመንግስት ፍቃድ የለውም። ስለሚቆፈረው ምሽግ ልዩ ኃይሉና ፋኖ ቁጭ ብሎ ከመከረ በኋላ ለማጥቃት ወሰኑ። ጦርነቱ ተጀመረ። ያለምንም ማመንታት ጧት ሊነጋ ትንሽ ሲቀረው ማጥቃት ይጀምራሉ። ልዩ ኃይሉና ፋኖ የሱዳንን ጦር አማሱት። ምሽግ ላይ ጎርፍ እንዳመጣው ዶሮ አጭደዋቸው ይመለሳሉ። ይህንን ያየው የሱዳን ጦር ወደ ኋላ ፈግፍጎ በታንክና በመድፍ ሲደበድብ አረፈደ። የሚደበድበው እኮ የአማራ ልዩ ኃይልን እንዳይመስላችሁ፣ የራሱን የሱዳኖችን ምሽግ ነው። ልዩ ኃይሉና ፋኖ ስራቸውን ጨርሰው ዳር ይዘው እየሳቁ ነው። ይችን ነገር የገዳሪፍ ከፍተኛ አመራሮች ይሰማሉ። ባልተለመደ ሁኔታ የቀይ ጨረቃ መኪኖች ማለትም የቀይ መስቀል ቁስለኛን ይዘው ወደ መሃል ከተማ ሲወስዱ ይታያሉ። በዚህ የተደናገጠው የአካባቢውን እዝ የሚመራው ጀነራል አብድል ባቂ ወታደራችን ተጨማሪ መሬቶችን ከኢትዮጵያ ኃይል አስለቅቆ ሙሉ በሙሉ ተቆጣጥሮታል አለ። ምን ይበል? ያ ሁሉ ሙትና ቁስለኛ በአንድ ሰዓት እንደዛ ሲነፍር ህዝቡን ምን ብሎ ያታለው? በውሸት ካልሆነ በስተቀር ኢትዮጵያ ይህንን እውነት ስለምታቅ የሱዳን ጦር ስለሚሰጠው መግለጫ መልስ አልሰጠችም። ምን ሊሰራልን? እንኳንም አዲስ መሬት ተቆጣጠራችሁ እያልናቸው ነው። ይሄ መጻፍ የለበትም ነበር። የህወሓትና የግብጽ ሚዲያዎች የሱዳን ጦር ተጨማሪ መሬቶችን ተቆጣጠሩ ብለው ሲያራግቡት ህዝባችን እውነታውን እንዲያውቀው ያህል ነው መረጃውን ያወጣሁት ብሏል ሱሌማን አብደላ።